بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم አሁንም ተመልሰናል እና አላህ Subhanahu Wa Ta'ala በማንኛውም ማጋጣሚ የሁዶችን ተንኮልና ደባ ማጋለጥና ሙእሚኖችን ማንቃት ማጠናከር ነውና አላማው በቂብላም ዙራ በተፈጠረው ውጅንብር መመሪያውን እየሰጠና ወዳጆቹን እያጠናከረ እነዛን እያጋለጠ ነው ያለው ማን እነዚህ እንግዲህ አለል ኪታቦች በተለይም የሁዶች በጣም ዘረኞችና ተንኮለኞች ከመሆናቸው ብዛት የተነሳ በማንኛውም መልኩ እስላም የሚወስደው ርምጃ አይጥማቸው ስለዚህ አላህም ደግሞ Subhanahu Wa Ta'ala እነሱን በሚገባ ነው የሚከታተላቸው ተንኮላቸውን ሁሉ በማጋለጥና በማፍረጥረጥ ወላይና ተይተለዲነ ኡቱል ኪታብ بكل آيه آلا والله انت እነዛን ቀደም ሲል ኪታብ ተሰጠናል የሚሉትን ህዝቦች በማንኛውም መረጃ ብትመጣላቸው አንተ ለምታነሳው ጉዳይ አጥጋቢና ካስፈላጊው በላይ ግልጽ የሆነ ማስረጃ እንኳን ይዘህ ብትመጣ በተለይም በዚህ በቂብላ ጉዳይ ማለት ነው ማተቢዑ ቂብላተክ ያመጣውን ያል ማስረጃ ብታመጣ እንኳን ያንተን አቅጣጫ ህጋዊ ነው ብለው አይቀበሉህም ይላቸዋል ማለት ነው እንግዲህ ድርቅናቸው ይሄን ያህል ነው ማለት ነው ተሁሉም በላይ የሚያቁት ይሄ ነገር እንደሚሆን ከአላህ እንደመጣ እነሱ ናቸው ይሄን ያወቁ ግን የፈለከውን ያህል ማስረጃ መፈናፈኛ የሌለው ነጥቦችን አንጥተህ እንኳን ብታስረዳቸው ያንተ አቅጣጫ ካዕባ ትክክለኛ ቂብላ ነው ብለው ሊቀበሉና ሊከተሉ አይችሉም ለምን አቋም ይዘዋልና ማለት ነው የራሳቸው ዘረኝነት ከኛ በላይ ላሳር የሚለው በሽታ ስለመረዛቸው የፈለገውን ነገር አንተተም ብታስረዳቸው እንኳን ያንተን አቅጣጫ ሐቅ ነው ብለው አይቀበሉምና ይከተሉም ይላል። ይህ ከሆነ ደግሞ እነሱ በባጢል በውሸት ላይ ይሄን ያልከገረሩ አንተ ደግሞ በእውነት ላይ ከዚህ በላይ መጠንከር አለብህ። እና ወማ አንተ ቢታቢን ቂብለተውም አንተም ደግሞ ካሁን በኋላ የነሱን አቅጣጫ የምትከተል አትሆንም በምንም አይነት የፈለገው ቢሆን ይላል ማለት ነው። ተናንትና በእኔ ፍቃድ ነው ወደዛ እንድትዞር የሆንከው አሁን ግን የተዞረለት አላማ ተረጋግቷል ምን እንደተፈለገ እኔ አውቅ ነበር አሁን ግን እነሱ ተቀየሙኝ ብለህ እንደገና ወደ እነሱ ለመዞር ብታስብ እንኳን አበደን አይፈቀድልህም አላቸው ማለት ነው ወማ አንተ ቢታቢን ቂብለተውም አንተ ያህለል ኪታቦችን አቅጣጫ ተከታይ አትሆንም ካሁን በኋላ ወማ ባዱሁም ደሞ ከነሱ ከፊላቸው ቢታቢን ተከታይ አይደለም ቂብለ ተባዲን የሌላውን አቅጣጫ እነሱ መጀመሪያ ይህ ችግር የጀመራቸው ዛሬ አይደለም እኮ ታውን ቀደም ይህ ችግር ሌሎች ኡመቶች ጋር አጋጭቷቸዋል ይሄንንም ወቅ ይላቸዋል ለመከራከር እንዲመቻቸው ማለት ነው አህለል ኪታብ ሲባሉ ሁለት ናቸው የሁዶችና ነሷራዎች ማለት ነው የሁዶች በቂብላ ጉዳይ የተጋጫቸው ዛሬ አይደለም ክርስቲያኖቹ ጋር እስክራን ያላቸው አይደለም እንደ ይላቸዋል እና ሁለታችሁም አለል ኪታብ በሚለው ስም ተጠቃላችሁ ይላላችሁ እናንተ መሸናነፍ አልቻላችሁም በዚህ ነጥብ ላይ አሁን እንደገና ሶስተኛ አካል ሲመጣ የራሳችሁን ድክመት ሳታርሙና አንድ ግንባር ሳትፈጥሩ ከሶስተኛው የማይቻለው አካል ጋራ መላተም እንዴት ሊያዋጣችሁ ይችላል ይላቸዋል ከፊላቸው አለል ኪታብና አለል ኪታብ በዚህ ነጥብ ላይ ጭራሽ አይቻቻሉ እና እነሱ በተል መቅደስ ነው የሚሉት የሁዶቹ እነኞቹ ደግሞ ምስራቅ ነው የሚሉት ስለዚህ ምን አገናኝ ሁሉም ባለው ግርር አንዱ ላንዱ ላለመቸነፍ ማለት ነው በዚህ ሁኔታ ላይ ያላችሁ እንደገና የታላቁ ነብይ ጋራ መጋጨት ደግሞ ምንም አያዋጣችሁም ማለት ነው ወማ ባዕዱ አህሊል ኪታቢ ቢታቢን ቂብለተ ባዕዲን የሁዳው የነሷራውን ነሷራው የሁዳውን ቂብላ ሊቀበል እንደማይችል የታወቀ ነው ይላል ወላይኒ ተባዕተ አህዋአሁም ሚን ባዕድ ማ ጃአከ ሚን አልዒልም እና አንተ ካሁን በኋላ የነሱን ዝንባሌ ብትከተል ላንተ ተጨባጭ ሆነ ዕውቀት ከደረሰህ በኋላ ካሁን በኋላ እስተ ዓለም ፍጻሜ ድረስ ቋሚው ቂብላ ካዕባ ነው የሚል ውሳኔ ሰጥቻለሁኝና ይህን ካሳወቅኩ በኋላ ከእነሱ ጋር ለመስማማትና ለመግባባት ብለህ የእነሱን ፍላጎት ለማስተናገድ ብትሞክር ኢነከ ኢዘን ለሚነ ዛሊሚን አንተ ያነየ ከበደለኞች ትሆናለህ ሲል አስጠነቀቀ ነቢዩን አለይሂ ሰላም። ስለዚህ የፈለገውን ያህል ተጽዕኖ ቢያደርጉም ካሁን በኋላ እርማቸውን ያውጡ ወደ እነሱ ቂብላ መመለስ አይታሰብም።
በተለያየ ምክንያት ምናልባት ተጽኖ አድርገውበት ታቅም በላይ ሆኖብህ እንኳን ወደነሱ ብትመለስ ያን ጊዜ ቁርጡን ወቀው አንተ ራስህ እንደነሱ ዟሊም ተሆናለህና ካሁን በኋላ ወደ አህለል ኪታቦች አቅጣጫ መዞር አይታሰብም ሲል የመጨረሻ ውሳኔውን ሰጠ ማለት ነው። الذين اتيناهم الكتاب يعرفونه كما يعرفون ابناءهم ناون الناسو سغور دبا بماغالط لاي قتله انذ يقدمو مصاب بالبيتن انتبيهوچ يلال بتلاي بزن اطبكو يما ولادا غلص يونه مرجا نو يالاچو يلال انذ قدم سيل ينبي الكتاب بالبيتن انباوچ يعرفونه ይሄንን የቂብላ ለውጥ እንደሚመጣ ያቅጣጫ ለውጥ እንደሚመጣ በመቶ በመቶ ያውቁት ነበር። አንተ ሳትፈጠር ገና እስላም ሳይመጣ የመጨረሻው ነብይ ማንም ይሁን ማን የመጨረሻው ነብይ ወደ ካዕባና ወደ ቤተል መቅዲስ ይሰግዳል የሚለውን ወትሮ ገና ነበር የሚያውቁት ይላል ሱብሃንአላህ። ስለዚህ ያ ሳይሆን ቢቀር ነበር አጠያቂ የሚሆነው የመጨረሻ ነብይ ነይ ብሎ መጥቶ ተውራት ግን ወደ ሁለት ቂብላ ይሰግዳል ብሎ ነበርና ሳይሰግድ ቀረ ይሄ አወናባጅ ነው መባል የሚገባው ያ ቢሆን ነበር። እነሱ ግን የሚያቁት ነገር ሲደረግ እንደ ወንጀል አድርገው ይፈርጃሉ እንደገና ማለት ነው። يعرفونه ይሄንን የቂብላ ለውጥ ያውቁታል ወይም የቂብላው ለውጥ ይዞ የመጣውን ግለሰብ ማንነት ያቃሉ አንተን ራስክን ማለት ነው። አንተንም ይዘህ የመጣውንም ለውጥ ገና አንተ ተመፈጠረ በፊት አበክረው ያቁታል ይላል አላህ Subhanahu Wa Ta'ala። የሚያቁት ምን ያህል ነው እርግጠኝነት የሚሆኑት? كما يعرفون ابناءهم የገዛ ልጆቻቸውን የሚያቁትን ያህል ይላል። ምን ያህል እርግጠኛ እንደሆኑ ማለት ነው። የገዛ ልጁን አንድ ሰው ከሌላ ከመንደር ልጅ ለይቶ የሚያቀው ምን ያህል ነው? ምን ያህል ነው ተብሎ ለመለካት ይቻላል? አሁን አንተ ልጅ ሰፈሩ ሂዶ ይጫወታል ብዙ ልጆች ተከማችተዋል ወሮሩ ያሩ ይሯሯጣሉ አንተ ዛሬ ልጅ ልትራስ ተርጂ ተፈባል ብዙ ልጆች ስላሉ ዓለምንም እንትን ነው በቃ አንተ ገሌ ብለጁን ያዘርገም ተወስደው ማለት ነው። እና የዛን ያህል ያቁታል የነብዩ መሐመድን ጉዳይና ይዞት የመጣው ለውጥ ይሁዶች በተለይ ልክ እንደዛ ነው የሚያቁት ይላል አላህ Subhanahu Wa Ta'ala። ያን ያህል የሚያቁት ሰው ግን ምንም እንደማያውቁት ነው ይደናበራሉና ያወናብዳሉ። ከማያርፉና ባናሁም ልጆቻቸውን እንደሚያቁ ያህል ወእነ ፈሪቀ منهم እና ይሄን ያህል ያወቁት ለምንድን ነው የሚቃወሙት ካላችሁ ከነዚህ ከአለል ኪታቦች እኮ ከፊሎቹ ሁሉም ባንልም ይላል አዳለቱላህ ተመልከት ከነሱ ማከል ትንሽ ለዘብ ያሉ አሉ። እነዛንም አብሮ ላለመበደል ወእነ ፈሪቀ منهم አክራሪዎች ነጥሎ መጣ ማለት ነው። ከነሱ የተወሰኑት ካፊሎች ዘረኞቹና የጠናባቸው ለክቱሙነል ሐቀ ሐቅን ድብን አርገው ይደብቁታል ወሁም ያለሙን እነሱ መቶ መቶ ያወቁት ይላል። ይሄ ነው በሽታቸው በእነሱ በኩል ያልመጣ ሐቅ አይዋጥላቸው። ይሄ ነው እንጂ ችግሩ ሳያውቁ ቀርተው አይደለምና ይሄንን አውቀህ ደግሞ አንተ በመጡበት ቢመጡ ካሁን በኋላ ለነሱ እንዳትለዝብላቸው ጠንከር ብለ ተቋቋማቸው ይላል ማለት ነው። እዚህ ላይ የምሳሌው አነጋገር ገረማቸውና ዑመር ኢብኑል ኸጣብ አብዱላህ ኢብኑ ሰላም የይሁዶቹ ትልቅ ኸኻም ጳጳስ የነበሩት ሰው የሰልመዋል ረዲየላሁ ዐንሁ አርዳ እና አብዱላህ አላቸው አንድ ቀን እኔ አንድ ጊዜ ብዙ ልጠይቅህ የምፈልገው ነገር አለ ግን ጠይቀሃለሁልና በሌላ ነገር ሻከላለሁ ዛሬ አስተዋወስኩኝ አንድ ጥያቄ አለኝ አሏቸው ለአብዱላህ ኢብኑ ሰላም ዑመር ኢብኑል ኸጣብ። ምንድነው ሲሏቸው እንደምታቀው የቂብላው ጉዳይ ምን ያህል እንዳወዛገበን ታቃለ በወቅቱ ግን አላህ يعرفونه كما يعرفون ابناءهم ይላል እና ያንን ነብዩ መሐመድ እና ይዞት የመጣውን የቂብላ ለውጥ ይሁዶቹ በርግጠኝነት ያቁታል እርግጠኝነታቸው የገዛ ልጆቻቸውን ከባዕር ልጆች ለይተው የሚያቁትን ያህል ይላል። እውን አንተ ግሪክ ይሁዶቹ አንተ ተና አንዱ ነበርክ የነብዩ መሐመድንና ያመጡትን ለውጥ ተመስለምህ በፊት በዛ ደረጃ ነበር ወይ የምታቀው ብለው ጠየቋቸው። ያግዚያ አብዱ ሰላም ምን አሉ? والله እንግዲህ አላህ በአማካይ ይመስለኛል የተናገረው አሉ። አማካይ አብዛኛውን ህዝብ አጠቃላይ የይሁዳን ህዝብ ለመገምገም ያው እነ ፈሪቀ منهم እንዳለው አብዛኛው የዚህን ያህል ነው ዕውቀቱ ለማለት እንጂ ጣራው አድርሶ አይደለም የተናገረው አሉ። እኔ ባይገርም ከዛ በላይ ነበር ማቀዋል
እንደኔ እንደ ግለሰብ የኔ የግለሰብ አቋም ስለሆነ የኔን ሳይሆን ያዘው የብዙአኑን ህዝብ ነዋል። እኔማ እንደ ግለሰብ ከዛ በላይ ነበር መሐመድን ማቀው ከመስለሜ በፊት ይላሉ ማአኑ። አንተ ደግሞ አበዛው አጣጋንና ወነቱን ንገረኛሏቸው። እርግጠኛ ነኝ አሉ ማስረጃልኝ ለዛ አባባሌ። ምንድነው እሱ ማስረጃ ሲለው ይሄ እኮ መሐመድና የቂብላ ለውጥ የሚባለው ነገር በተውራቱ ሲነገር ምንጩ ከየት ነው አሎ አብዱላህ ኢብኑ ሰላም። ነዘለ አሚኑ ሰማዊዩ ኢላ አሚኒ አልአርድ ያሏቸው። የሰማዩ ታላቅ ያአላህ ተወካይ ጅብሪሉ አሚን ይሄን ውሳኔ ይዞ ወደ ታላቁ የመጨረሻ ያአላህ ተወካይ ወደ መሬት ወረደ። እነዚህ ሁለት ያአላህ ባለሟሎች ተቀባብለው ያመጡት የጌታዬ መልእክት ነው አሉ። ስለዚህ ይሄንን ከባለቤቴ ጋራ እንዴት አወዳደረዋለሁ? ባለቤቴ ልጅን ወልዳ ይሄ ያንተ ልጅ ነው ብላ ምታስረክበኝ ሚስቴ ናት። ሚስቴ እውን የኔ ልጅ ይሁን ወይስ ሌላ ጨምራበት ይሁን ምን ማረጋገጫለኝ አሉ። ሱብሃንአላህ። እሷን አመኘ እኮ ነው ያው የኔ ሚስት ናት መቼም በሷ በኩል የመጣው ልጅ ነው ብዬ ቢሻው ግደለም ብዬ ታልሆነ በስተቀር ልጠረጥር እኮ ይችላልው። እነ ከይደኩና አዚም አልተባሉም እንደ ሴቶች? የመንደሩንም ሰው ያስተናገደች የጋራ ልጅ ልታመጣልኝ አትችልም እንዴ? ያንን እንግዲህ እነ ጅብሪሉ ለአሚንንና መሐመዱ ለአሚንን ግን እንደ ሚስት ያርገ መደብ አልችልም ተዛ በላይ ናቸውና በእነሱ በኩል የመጣውን መረጃ ሚስት እንደነገረችኝ አድርጎ ማየት በእኔ አይተበቅም አሏቸው። ሱብሃንአላህ። ይሄ እንግዲህ ያወቁት ቅን ሲሆኑ እንደዚህ ናቸው ማለት ነው። ሌሎቹ ግን የሳቸው ጓደኞች ነበሩ። ለምን ይሄን አልታደሉም? ልግመኝነታቸው ዘረኝነታቸው ማለት ነው በሽታቸው። እና አላህ ይሄንን አረጋግ ለክቱሙነል ሐቅ የሚያቁትን ሐቅ ድብን አርገው ይደብቁታል። ወሁም ያለሙን ይያወቁ ሳይውቃ አንድ ሰው መስሎት ቢሳሳት አያስገርምም። ግን ይያወቀ ኡነቱን ነገር ድብን አርጎ በሚክድ ጊዜ ምን ተለዋለህ? ያ እንግዲህ ተሳስቶ የሚያሳስት ጸረ ህዝብ ነው ትውልዶችን ገደል ውስጥ የሚጨምር ማለት ነው። ስሙ ትልቅ ነው ገሊ ዓሊም ነው ሙፍቲ ነው ተተባለ በኋላ ያ ሰው ላቀደረላህ ዶላል ከመጣበት ስንት ሚሊዮኖች ናቸው ተሸገሌ በላይ ማን አለ እንደዚህ ብለው አልሳቸው ማን ነው እሳቸው አሉት ሊገለብጥ የሚችለው ይያለ ስንቱ ነው አህባሽ ጋር የሚጓዘው አይደለም? እንደዛ ነው ጠማማ አላህ ዕውቀት ያላቸው ሰዎች ሲጠሙ አያድርስ ነው ብቻቸውን ሳይሆን የሚጠፉት መላእክቶችን ይዘው ነው ገደል የሚገቡት ማለት ነው። ስለዚህ ለክቱሙን الحق وهم يعلمون ይያወቁ እነትን ይደብቃሉ። ይህ ነው እንጂ ችግሩ ያንተና ይዘው የመጣው ለውጥ የሚያጠራጥርና የሚያከራክር አይደለም ከቶም ይላል ማለት ነው። الحق من ربك እና አሁንም ደግሜ ደጋግሜ ማረጋግጥልህ ነገር ቢኖር ይህ ነገር ከጌታ ገፍቶ የመጣ እውነት ነው አላችሁ። አትጠራጠር የፈለገው ሰው ቢያወናብድህ ጆሮ አትስጠው። የአንተ ቂብላ መለወጥ ከረብል ዓለሚን የተወሰነና የመጣ ሐቅ መሆኑን አሁንም ደግሜ አረጋግጥልሃለሁና ፈላተኩነና ሚነል ሙምተሪን ውሸታሞች ቢረባረቡ ይሄን ነገር እንደ ውሸት ላድርገው ለማሳል ቢሞክሩ አንተ ከተጠራጣሪዎች እንዳትሆን እርግጠኛ ነኝ ከኔ ነው ውሳኔው የመጣው ሲል አረጋግጠላቸው ማለት ነው። ولكل وجهات هم وليها እኔ እንግዲህ የሁላችሁም ጌታ እንደመሆኔ ለሁላችሁም መመሪያ መስጠት የሚበጃችሁን መንገርና መምከር ነው ያለብኝ። ከዛ በኋላ ግን ማንኛውም ሰው የራሱ ምርጫ ይኖረዋል። ለሁሉም ህዝቦች ራሳቸው የሚወዷቸውና የሚመርጧቸው አቅጣጫ ይኖራቸዋል በቂብላም ቢሆን ማለት ነው። ስለዚህ ይሁዳ የራሱ የሆነ ቂብላ አለው የለመደው እስከዛ ድረስ ለውጥ እስከሚመጣ መቀጠል ይችላል በቀደምት ነብያቱ የተፈቅዷልና በነ ያዕቆብ ማለት ነው። ክርስቲያኖችም ደግሞ ለራሳችን የምንለው ቂብላ አለን ካሉ ሊሄዱ ይችላሉ ለጊዜው ሌላ ተለዋጭ እስከሚመጣ ድረስ ማለት ነው። አንተም ደግሞ የራስክን አቅጣጫ ይዘህ ስትመጣ ከየማንም ተለጣፊ መሆን የለብህም በራስህ አቅጣጫ መጓዝ ትችላላችሁ። ይሄን ደግሞ እነግራለሁኝ ከነገርኩ በኋላ ጌታ ያለውን መቀበልና አለ መቀበል የራሳችሁ ምርጫ ነው። ለሁላችሁም የራሳችሁ የሆነ አቅጣጫ የመስገድ አቅጣጫ አላችሁ ይላል። በመሆኑም ፈስተቢቁል ኸይራት መልካም ስራን ተሽቀዳደሙ
ዋናው ነገር እገሌ ወደዚህ ዞረ እገሌ ወደዚህ ዞረ ይያሉ መናከስና መናቆር ሳይሆን ትልቁ ቁም ነገር ጧዓ ነው። ጌታ ያዘዘውን ነገር ለመስራት ተሽቀዳደሙ። እንግዲህ ተናንትና ወደ ቤተል መቅዲስ ስገድ የተባለውም ሰው ጌታ ስላዘዘው ስለሆነ ወደዛ ከሰገደ ወደ ኸይር ነገር ቀደመ ማለት ነው። አሁን ደግሞ ወደ ካዕባ ዙር ከተባለ አሁንም የጌታ ትዛዝ ነው። ወደዛ ከዞረ አሁንም ኸይርን ተሽቀዳደመ ቀደመ ማለት ነው። ምን ችግር አለው? ዋናው ነገር ለኔ ታማኝና አገልጋይ መሆኑ ነው። እና ወዴትም አቅጣጫ ብትሰግዱ በኔ ፍቃድ እስከሰገዳችሁ ድረስ በኸይር ነገር መሽቀዳደማችሁ ደስ ይለኛል እንጂ ይህንን የተወሰነ አቅጣጫ ይዞ በዘረኝነት መንገታገቱ በእኔ ዘንዳ ቦታ የለውም ይላቸዋል ማለት ነው። አይና ፈስተቢቁ ልኸይራት፣ አላህ የመረጠውንና የወደደውን ነገር እናንተም ለመቀበልና ለመከተል ተሽቀዳደሙና ተረባረቡ እንጂ የገሌ ቂብላ ወደዚህ ነው የኔ ቂብላ ወደዚህ ነው እያላችሁ በዘረኝነት አትጓተቱ ይላል ማለት ነው። አይነማ ተኩኑ የእቲ ቢኩም ላሁ ጀሚዓ፣ የትም ቦታ ብትወድቁ አላህ ከያላችሁበት አንስቶ ሰባስቦ ነገ ለሂሳብ ያቀርባችኋል። ያን አትርሱ። እዛ መድረክ ላይ የሚያዋጣችሁ ወደ ምስራቅ ወይም ወደ ምዕራብ፣ ወደ ደቡብ ወይም ወደ ሰሜን ሰግጃለሁኝ ማለቱ ሳይሆን የጌታን ትእዛዝ አክብሬ ያለሁ የሚለው ነው ትልቁ ነጥብ ማለት ነው። እና የትም ቦታ ብትሆኑ አንተ የትም ዓለም በየትም ዘመን ብትሞት ነገ ቂያማ ሲደርስ አላህ ከያለህበት አንስቶ ሰብስቦ አከማችቶ ለፍርድ ያቀርባል። ያኔ ስትቀርብ አንተ ቂብላ ወዴት ነበር የሚለው አይደለም ጥያቄው። ዋናው ጥያቄ አንተ የጌታ ትእዛዝ ተቀባይ አክባሪ ነበር ወይስ ነው የሚለው አጠቃላይ ጥያቄ። የጌታ ትእዛዝ አክባሪ ነኝ ብለህ ከመጣህ ስተቢቁል ኸይራት የሚለውን የመመራ ተግብረው ከሆነ በቂብላውም ሆነ በሌላው ጉዳይ ጌታ ያለኝን ሁሉ አድርጌያለሁ አቅሜ በፈቀደ ቁጥር ብለህ ከመጣህ ይቀበልሃል። አለበለዚያ የተለያዩ ሙኻለፋዎችን አድርገህ ቂብላዬ ቤተል መቅዲስ ነበረ በማለት ትጸድቃለሁኝ ብለህ ከሆነ ይህ ቦታ የለውም ይላል አላህ ሱብሓነሁ ወተዓላ። እና ጧዓ ዋናው ነገር ዑቡድያ ነው የሚፈለገው፣ ለጌታ ታማኝና ታዛዥ መሆን። ታዛዥ ከሆንክ ወደ በየቀኑ ቂብላ ቢፈጥርስ አላህ ምን ችግር አለው? ዛሬ በዚህ ስገድ፣ ዛሬ በዚህ ስገድ፣ በአንድ ቀንስ አምስቱን ሶላት በአምስት አቅጣጫ ስገደው ቢልህ ምን ችግር አለው? ጌታን አይደል የምትታዘዘው? ሁሉም ሶላቶች የራሳቸው ቂብላ ቢያረግላቸውና በዛ ከሰገድ ከአንተ ትክክለኛ ነህ ማለት ነው። ግን አንዱ ይሄ የአባቴ የአያቴ ቂብላ ይሄ ነው ብሎ ሁሉንም ሶላቶች በአንዱ አቅጣጫ ከሰገደ ወንጀለኛ ይሆናል። ለምን? ከጌታ ፍቃድ ውጭ ስለሚሆን ማለት ነው። ስለዚህ መለኪያው የለመዱትና የወደዱት መሆኑ ሳይሆን ጌታ የፈቀደውና የመደበው መሆን አለበት። ያ ተሆነ ደግሞ የተለያዩ ቂብላዎችንም ከመደበ እንደ ትእዛዙ ወደ ታዘዘው ተዞራለህ። አንድንም ቂብላ ተመረጠልህ በቆሚያ መልክ ያንን ተከተላለህ። መዳኛው ይህ ብቻ ነው ይላል አላህ ሱብሓነሁ ወተዓላ። እና ያቲ ቢኩም ላሁ ጀሚዓ የሚለው የውመል ቂያማ ነው። ዛሬ ማንም ሰው የፈለገውን ማውራት የፈለገውን መስራት ይችላል። አልየውመ የአመሉን ወላ ሂሳብ እንደሚባለው ማንም ሰው እንደፈለገ መፈንጨት ይችላል። የስራ መድረክ ነው፣ የፈለግከውን ስራ። ነገ ደግሞ የሂሳብ መድረክ ይመጣል። እዛ ሂሳብ መድረክ ላይ የምትጠየቀው አንተ የማንዘር ነህ ወይም የማን ቂብላ ተከታይ ነህ የሚለው ሳይሆን አንተ ለጌታ ታዛዥ ነህ የሚለው ነው። አጠቃላይ ጀነራል ጥያቄ ነው የሚቀርብልህ ማለት ነው። የጌታ ታዛዥ ነኝ ታልክ ቂብላውም ሶላቱም ጾሙም ሁሉም ነገር የጌታ ትእዛዝ በየዘመኑና በየሀገሩ እንደተቀያየረ በየመጣበት አቅጣጫ ጌታ የሚለውን ሰርቻለሁኝ ታልክ ትድናለህ ማለት ነው። አልበለዛ በአንድ ወቅት የታዘዘውን ነገር ሙጭኝ ብለህ በሌላ ጊዜ የመጣውን ለውጥ ሳትቀበል ከቀረህ አፈንጋጭ ነህ ማለት ነው። ስለዚህ የትም ቦታ ብትወድቁ ነገ ተየወደቃችሁበት ሰብስቤ አመጣችኋለሁ። የትም ተረስተህና እንትን ብለህ ወድቀህ አትቀርም ማለት ነው። የዛ ጊዜ ስትመጡ ደግሞ ምን ሰራችሁ፣ በማን ፍቃድ ተመራችሁ የሚለው እንጂ የትኛው ቂብላ ነው ደንበኛ የምትባል አይደለም ማለት ነው። እነላህ አላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ላይ ፍጹም ቻይ የሆነ ጌታ ነውና ተሞትን ተበሰበስን ከምድር ጋር ተተቀላቀልን በኋላ ለብዙ የምዕት ዓመታቶች ተረስተን ጠፍተን ከቆየን የት ያገኘናል እንዲያትሉ። እነላህ አላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ላይ ቻይ ነውና ወደክበት ብትገባ እንደ አመድ ሆነ በባህር ላይ ብትቦን ወይም ከመሬት ብትቀላቀል
የትም ቦታ ሰብስቤ እንደነበር ካርጌ አመጣሃለሁ ያነ የደሞ ጥያቄው የኔን ፍቃድ አክብራል አላከበርክም እንጂ የገሌ ዘርነ የጋና አቅጣጫ ተከታይ ነህ የሚለው አይደለም ሲል ያስጠነቅቃል። ከዛ የጉዳይ የዘመን የወቅቱ በጣም አከራካሪ አጀንዳ በመሆኑ አላህ ሱብሃነሁ ወተዓላ ይበልጥ ለማረጋጋትና ጥርጣሬ እንዳይገባቸው ለማድረግ ይደግመዋል። አሁንም ማለት ነው ወሚን ሀይቱ ኸረጅተ ያ ረሱለና አላቸው። እንግዲህ አሁን ቂብላ ለውጥ ከተደረገ በኋላ በየትም አቅጣጫ ብትወጣ አላቸው። በመኖሪያ ሀገርህ እያለህ ብቻ አይደለም ካዕባ ቂብላህ ነው ያልኩት፣ ለስራ ጉዳይ ለተለያዩ አቅጣጫዎች ልትሄድ ትችላለህ። ወደ ደቡብ ልትጓዝ ትችላለህ፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ በፈለግከው አቅጣጫ በዓለም ላይ በሄድክበት ሂድ። ፈወሊ ወጅሃከ ስግደት ሲደርስ ግን ፊትክን ታዞራለህ። ወደ የት? ሸጥር አልመስጂድ አልሐራም፣ ወደ ተከበረው መስጂድ አቅጣጫ። እንግዲህ ሹብሃ እንዳይኖር ማለት ነው። በማንኛውም አቅጣጫ ቁልጭ አደረገው እና መጀመሪያ ፈወሊ ወጅሃከ ያላቸው መዲና እያሉ ነው። መዲና እያለህ ስግደት ሲደርስ ወደ ካዕባ ወደ ደቡብ ዙር ማለት ነውና፣ በአጋጣሚ ሪያድ ከመጡስ፣ የመን ከሄዱስ፣ ኢራቅ ከሄዱስ የሚለው ሹብሃ እንዳይመጣ አይ መዲና ስትሆን እኮ ነው ወደዛ ዙር ያለህ እንዳትል፣ የትም ቦታ ብትሆን አላላህ ፈለገው ዓለም ሂድ። ሶላት በሚደርስበት ጊዜ ካሁን በኋላ ወደ ተከበረው መስጂድ ዙረህ መስገድ አለብህ እንጂ ወደ መትም አቅጣጫ አይፈቀድም አላቸው ማለት ነው። ወኢነሁ ለልሐቁ ሚን ረቢክ፣ እና ጥላቶች ብዙ ጅምብር ስለፈጠሩ ይሄ ነገር እንዳያጠራጥርህ ያለቀለት ቁልጫ ለሐቅ ነው የካዕባ ቋሚ ቂብላ መሆን ማለት ነው። እና ያወራ ቢያወራ ባሉ ቧልታ እንዳትበገር አማራጭ የሌለው ብቸኛ ቁልጫ ለው ቂብላ ካዕበተል ሙከረማ ስለሆነ በደዛ ብቻ ዙረ ስገድ የትም ቦታ ብትሆን ማለት ነው። ፈወሊ ወጅሃከ ሸጥረ ልመስጂድ ልሐራም፣ እና ፊትክን ወደ ተከበረው መስጂድ አቅጣጫ ዙር። ወሀይቱ ማኩንቱም፣ ኡመቶቹም መጀመሪያ ፈወሊ የተባሉት ነቢዩ ናቸውና እኛን አይመለከተንም ብላችሁ እንዳትደናበሩ፣ እናንተም አለቃችሁ በዞረበት አቅጣጫ ሁልጊዜ የትም አገር በየትም ዘመን ብትሆኑ ዘመኑንም ጭምር ለመግለጥ ማለት ነው። ነቢዩ እስካሉ ድረስ ነቢዩ ጋር የሚሰግድ ሰው ብቻ እንዳይመስልና አወናባጆች መጥተው ፈወሊ እኮ ነው የተባለው ነቢዩ፣ ነቢዩ ዛሬ ሄዷል፣ የት አለ? አንተ ወደዚህ ስገድ የሚል አወናባጅ ቢመጣ ሸክ እንዳይገባ ወሐይቱ ማኩንቱም አለ። ነቢዩ ጋር ብትሆንም በነቢዩ ዘመንም ብትሆንም የትም ዓለም ብትሆንም የነቢዩ ኡመት ነ ይታልክ ፈወሉ ጆሃኩም አለ። ሸጥረ ልመስጅድ ልሐራም፣ በየትም ዘመን በየትኛውም አገር ወደ ተከበረው መስጅድ አቅጣጫ ወደ ካዕባ ብቻ ዙራችሁ መስገድ አለባችሁ። ለምን ይላል? ምክንያቱን ሲገልጥ ሊአላ የኩነ ሊናሲ አለይኩም ሑጃ፣ ለሌሎቹ ለጥላቶቻችሁ በእናንተ ላይ የመከራከሪያ ነጥብ እንዳይኖራቸው ብዬ ነው ይህን ያደረግኩት ይላል። ወመላሁ ቢጋፊሊን አማ ተዕመሉን፣ ሁላችሁም ከምትሰሩት ነገር አላህ የሚዘነጋ ጌታ አይደለም። እንግዲህ አህለል ኪታቦችም ደባቸውን ቢጠፈጥፉ አቃለሁ፣ እከታተላቸዋለሁ። እናንተም ደግሞ መመሪያው ግልጽ ሆኖ ከደረሳችሁ በኋላ በጥላቱ ጅንብር ተወናብዳችሁ እንደገና ወደ አልሆነ አቅጣጫ ብትዞሩ ሁላችሁም የምትሰሩትን ነገር አላህ የሚዘነጋ አይደለምና ጠንቀቅ ማለት ይበጃል ይላል ማለት ነው። ወሚን ሀይቱ ኸረጅተ፣ አሁንም በወጣህበት አቅጣጫ ፈወሊ ወጅሃከ፣ ፊትክን አዙር። ሸጥረ ልመስጂድ ልሐራም፣ ወደ ተከበረው መስጂድ አቅጣጫ። ወሀይቱ ማኩንቱም አዩሃል ኡማ፣ እናንተ ተከታይ ህዝቦችም ደግሞ የትም ቦታ የትም ዘመን ብትሆኑ ፈወሉ ውጁሃኩም፣ ፊቶቻችሁን አዙሩ በስግደታችሁ። ሸጥረሁ ጃሃተ ልመስጂድ ልሐራም፣ ወደ ተከበረው መስጂድ አቅጣጫ ይላል። ለምን? ሊአላ የኩነ ሊናሲ አለይኩም ሑጃ፣ ይህን ውሳኔ ያሳለፍኩት እና ደጋግሜ ያረጋገጥኩት በእናንተ ላይ ለጥላቶቻችሁ የመከራከሪያ ነጥብ እንዳይኖራቸው ነው ይላል። እንግዲህ እናንተ ወደ ቤተል መቅዲስ እንደዞራችሁ ብትቀሩ ጥላቶቻችሁ ለክርክር ይመቻቸዋል፣ ያ እንዳይሆን ብዬ ነው ይላል። ለምን? ለተወሰነ ጊዜ ወደ ቤተል መቅዲስ ይሰግዳሉ፣ እንደገና ወደ ነበሩበት ይመለሳሉ ነው የሚለው ተውራት። በዚህ ላይ ተቀጠላችሁ ግን እናንተ እኮ ወደ ቤተል መቅዲስ ቀጥላችኋል፣ ስለዚህ ወደ ካዕባ እስካልተመለሳችሁ ትክክለኞች አይደላችሁም፣ ገና የመጨረሻው ነቢይ ህዝቦች የሚባሉት ይመጣሉ እናንተ አይደላችሁም ብለው ለመከራከር ይመቻቸው ነበረ። ይህ እንዳይሆን ነጥቡን የዘጋሁት ለዚህ ነው ይላል ማለት ነው። እንደገና
መኮችም አክሩፈው ነበር ካባን ተተው ወደ ቤተል መቅዲስ ሲዞሩ ነብዩ መጀመሪያ የኢብራሂምን ፈለክ ተከታይነን ይሉ ነበር። የኢብራሂምን ፈለክ ተከታይ ከሆነ የኢብራሂም ታሪክ ቁልጭ አለ ነው። ካዕበተል ሙሸረፋ ነው ቂብላቸው፣ ወደ ላይ ቂብላ አልሰገዱ። ስለዚህ የኢብራሂምን ካዕባ ወደ ኋላ ወሩሮ ሄዶ እንደገና ነብይ ነኝ የኢብራሂምን ፈለክ ተከታይ ነኝ ይላል እያሉ ያሙ ነበር ማለት ነው። ስለዚህ ጦሩ ይሄን አቋሙን ካስተካከለ ተቀበሉታላችሁ ይሄው እንደገና ተመለሰ ሲባል ምን ይላሉ? ምሉትን አጡ ማለት ነው። በዛው ቢቀሩ ኑሮ ግን ውሸታም ነው። የኢብራሂምን ፈለክ ተከትል ያለ ይላል። ተብራሂም ታሪክ ትልቁ ጉሉሁ ሚና ካዕባን መገንባቱና እሱን ማስተዋወቁ ነው። ካዕባን ያረከሰ ሰው እንዴት አርጉ የኢብራሂም ተከታይ ነኝ ይላል ለማለት መከራከሪያ ነጥብ ያገኙ ነበር። ያንዳ ይሆን ሲል ነው የመለስኳችሁ ይላል ማን እና ሊአላ የኩነ ሊናሲ አለይኩም ሁጃ ሚለው ለሁለቱም ቡድኖች አለል ኪታቦችም ሙሽሪኩል አረብም ሁለቱም በእናንተ ላይ የሚከራከሩበት ነጥብ እንዳይኖራቸው ሁሉንም ባዷቸው ለማስቀረት የናደረው ይላል። ኢልል ለዚነ ዘለሙ منهم ከነሱ አይን ያወጡት ግፈኞች ብቻ ሲቀሩ ይላል። አለል ኪታቦችም ሆነ ሙሽሪኮቹም ይሄን ነገር ያወቁ የሚያነሱት ጥያቄ መልስ ሲሰጣቸው መልስ አጥተናል ተረተናል ማለት እንግዲህ የሰው ሲቸነ ማወቅ ጥሩ ነው። አንዳንዶቹ ግን ግትሮች አሉ። ማስረጃውም ከወደቀ በኋላ ዝም ብሎ በዛው ግርር የሚላለ ያ ሰው አይደለም ቶ እና ዟሊሞች ናቸው። በመረጃ የሚከራከሩ ሰዎች ግን ነጥባቸው ሲያልቅባቸው ይቆማሉ ተቸንፍ ያለ ይላሉ። ገራራዎች ግን መረጃ ቢያልቅባቸውም ዝም ብለው በመጮህ ብቻ ሊቀጥሉ የሚፈልጉ ይኖራሉ። እነዛ ደረኞች ናቸው። ፈላተክሸውም ስለጮህ ጉራሮ እስተሚሰነጠቂ ጮህ ምን ቸገረህ አትፍራቸው አለ አላህ ሱብሃነሁ ወተዓላ። ወክሸውኒ እኔን ጌታችሁን ፍሩ። ወሊኡቲመ ኒዕመቲ አለይኩም እንደገና በተጨማሪ ደግሞ የቂብላን እስትቅላል የሰጠኋችሁ ለምንድን ነው? ጸጋዬን በእናንተ ላይ ለማሟላት ለመደምደም ስል ነው ይላል። ወለአለኩም ተህተዱን ወደ ጌታ ፍቃድም እንድትመሩ ነው ይላል። ማለት ኡመተል ኢስላም ትልቅ ኡመት ናት። የማንም ተከትላ አትሆንም። ብየት ያበቃ ቂብላችሁ ግን ቤተል መቅዲስ ነው ካልኩኝ የይሁዳ ተከትላ ሆናችሁ በቂብላ ማለት ነው። እስትቅላል የላችሁም። ያ እንዳይሆን ነጽነታችሁ ሙሉ እንዲሆን በቂብላም ሆነ በማንኛውም አቅጣጫ የይሁዳን ፈለግ አንከተልም ራሳችን የቻልን ሙሉ ኡመት ነን እንድትሉና የጌታን ፍቃድ እንድትመሩ ነው ይሄን ያደረኩት ይላል። እና አላህ ሱብሃነሁ ወተዓላ እንግዲህ በማንኛውም መልኩ ኡመተል ኢስላም ከሁሉም በላይ በሁሉም ነጥብ የተሟላ እንዲሆኑ ነው የሚፈልገው። ግን የሁሉ ጥረት ተደርጎ በአሁኑም ጊዜ የነሱን ጅራት የሚከተሉ አልጠፉም። الله سبحانه وتعالى هداهون استن ايال اذا درساتنا زلا يتقال لال وصلى الله وسلم على النبي